ግን አልተሰማው መሰለኝ ተቋርጧል። ኤንወይ ይሄን ድምጻችን እንድናሰማ ነው ዛሬ የገባውት። ዜጎቻችን ተከበዋል። አሁንም በወለጋ ጭንቅላይ ናቸው ያሉ የድረሱልኝ ጥሪ ያቀረቡ ነው። መንግስት ይሄን ነገር ትኩረት እንዲያደርግ ስፔሻሊ የኦሮሚያ መንግስት የኦሮሚያ ክልል ይሄን ነገር ባጽኖት እንዲያይውላችሁ ማሳሰብ ይኖርብናል። የዜጎችን ደህንነት መጠበቅ ይኖርበታል። እንዲሁ ለይስሙላ እንዲያደረግን ደመሰስን ቀበጠርስ የሚባል ነገር በዚህ በኩል እየሰማን በዚህ በኩል ደግሞ ዜጎች ችግር ውስጥ እንዳሉ እየተሰማ ነው። ሁላችንም ድምጽ ልናሰማ ይገባል። ይነገርና ምናልባትም በቂ ኢንፎርሜሽን ያላችሁ ሰዎች እንዲገቡ ድሩን ሰጣለሁ። ሁላችንም ልንተባበር። ኤንወይ ለማንኛውም ድምጻችንን እናሰማ ይገባል። በዚህ ሰዓት እንደገና ንጹሃን ዜጎች ሊጎዱ ሊፈናቀሉ ሊታረዱ አይገባም። እስከዛሬ የምናሳበው የታወቀ ነው ወያኔ ነበር። አሁንም ወያኔን ሰራዊታችን በጥሩ ሁኔታ እየተንቀሳቀሰ እንዳለ በየቀኑ እየተገለጸ ነው በመንግስት በኩል። ስለዚህ እሱ እንዳለው ነው። ግን አሁን ይሄ ኦነግ ሸኔ የሚባለው ኃይል በእርግጠኛ የኦሮሚያ ፖሊስ ያንሳል ብዬ አላምንም። ስለዚህ የቀናነቱ ነገር ሁሌ የምንጮህበት ነገር ነው። ቀና ያለመሆን ነገር እንዳለ ይታያል። ስለዚህ ይህን ነገር ሁላችንም እየጮህን ልናግዛቸው ይገባል። ልናሰማ ይገባል። ድምጻችን ልናሰማ ይገባል። ዜጎች ማትረፍ ይኖርብናል። ና በወለጋ በኩል የሚሰማው ጥሩ ነገር አይደለም። ይህንን አትሊስት አድሬስ እናድርግ። ሁላችንም ለሚደርሰው አካል ድምጻችን እናሰማ ብዬ አስባለሁ። አንዱ እሱ ነው የገባበት። በሌላ በኩል እንደምታውቁት ሰራዊታችን የሚባለው እንግዲህ እኔ ስለ ሰራዊቱ ዜና አልናገርም ብያቸዋለሁ። ነገር ግን በጣም የሚያስደስት ነገሮች እየሰማን ነው፣ እያየን ነው። መንግስት ከሚለቃቸው መረጃዎች ተነስተን ነው መነጋገር ያለብን ወይም ማውራት ያለብን ብዬ አምናለሁ። ሌላው ዜና እያለ የሚያመጣው ነገር እያያችሁት ነው፣ ውሸት ነው። ጀነራል ታደሰ ወረደ ተያዘ አንዴ እንዲሆነ ሲሉን ነበር ትናንትና፣ አይታችኋል። ስለዚህ እንዲህ አይነት ነገሮችን እያመጡ ምንም ትርጉም የለውም። እገሌ ተያዘ የሚለው ለእኛ ሴንስ አይሰጥም። ወያኔ እንደ ወያኔ መዋቅሩ እንደ መዋቅር መጥፋት ስላለበት ብቻ። ከዛ በኋላ ማን ተያዘ ማን አልተያዘ የሚለውን የሚመለከተው አካል ማቅረብ ይችላል ብዬ አምናለሁ። ያ ስርዓት እዛ ጋር ያለው ስርዓት የተበላሸ ስርዓት እንዲፈርስ ነው መታገል ያለብን እንጂ ግለሰብ ስለተያዘ ስላልተያዘ ምንም ለውጥ ሊመጣ አይችልም። ስለዚህ ይሄ ማዘናጊያ ነገሮች ዜና እያሉ የሚያመጡት ተገቢነት የለውም። ሁሌም ማድረግ ያለብን ሪያሊቲውን ነው። እንደው መንግስት በሚገልጸው ራሱ መንግስት እንግዲህ ራሱ ሽሬን ያዝ ነው ያለው ትናንትና ነው። ሌሎች ግን ሽሬ ተይዟል ብሎ ከነገሩ ቆይተዋል ከሳምንት በፊት። ስለዚህ ይሄ ነው ህብረተሰቡንም የሚያሳስቱት ድጋፉንም የሚያሳስቱት ጉዳቱንም የሚያሳስቱት እንዲህ አይነት ሰዎች ናቸው፣ ሰልፊሽ የሆኑ ሰዎች። እና በትክክል ሊታይ ይገባዋል። የእኛ ፍላጎት ምንድን ነው ነው? አሁን እኮ ተራራ በተያዘ ባልተያዘ አይደለም። ያ ስርዓት እዛ ጋር ያለ ስርዓት የተበላሸ ስርዓት ተንኮታክቶ እንዲወድቅ ነው አለ የምንፈልገው። ባይኒ ሚንስ ማድረግ ያለብን ሳፖርት አድርገን መንግስትን ደግፈን ሰራዊታችን ደግፈን ያ ስርዓት እንዲፈርስ ነው። ከዛ ውጭ ግን የሌለ ነገር እያመጡ የሚለጥፉት እያመጡ የሚያስቀምጡት እያመጡ የሚነግሩ ነገር የሚያሳስት ነውና ተገቢም አይደለም። ይህን ነገር በተደጋጋሚ አንስተነዋል። ስነ ምግባር የሌላቸው ሰዎች በርካታ ሰዎች አሉና እንዲሁ ሰበር ዜና እያሉ ህብረተሰቡን ሲያደናግሩ የሚውሉ ሰዎች አሉ። ኤንወይ ግን አሁን ይሄ እንዲህ አይነት ነገሮችን ግን አያቀርቡም። በወለጋ በኩል ያለውን አሁን አይታችሁታል። እና ሰዎች ጥሪ እያቀረቡ ነው። ዜጎች አሁንም ኦነግ ሸኔ እያስፈራራ ነው፣ ከቧቸዋል ይባላል። ስለዚህ ይህንን ማስተጋባት ነው ያለብን። እንዲህ አይነት ነገሮችን በአስቸኳይ ለዜጎች እንዲደርስ የአካባቢው የጸጥታ ኃይል አካባቢውን እንዲቃኝ ማስደረግ ነው ያለብን። ይህንን ነው ስራ የእኛ ስራ ሊሆን የሚችለው። ራሱን የቻለም ሀገዝ ነው፣ መንግስትን ማገዝ ነው። ያልተሰማ ከሆነም ማህበረሰቡ እንዲሰማና እንዲጠነቀቅ ማድረግ ነው። እንዲህ አይነት ነገሮችን ብንሰራ የተሻለ ነገር ይሆናል። ህብረተሰቡ ራሱ እንዲጠብቅ አካባቢውን እንዲጠብቅ ስራዎች መሰራት አለባቸው። በርካታ ስራ ይጠይቃል። ስለዚህ አሁን መንግስት ዛሬ ወደ 76 የጦር መኮንኖችን እኔ በጣም አንዳንድ ጊዜ ምን አይነት ነገር እንደሆነ አላውቅም። ፍርድ ቤቱም ራሱ የሚገርም ነው የምታዩት። እና ኖርማል በሆነ ሰዓት የሚደረግ ነገር ነው እነዚህ አሁን የሚያደርጉት። አገር ኖርማል በሆነበት ሰዓት ላይ ሰዎችን ማዘዣ ተቆረጠባቸው ለብታወራ ምንም እኮ ኖርማል አገር ነው።
በየትኛውም አካባቢ የትኛውም ሂደት ፒክ እንዲደረጉ ትጠይቃለህ። አሁን እነኚህ ሰዎች አገር ቆርጠው ጦርነት እያካሄዱ ማዘዣ ተቆርጦባቸዋል ብትል ሴንስ የማይሰጥ ነገሮች እያየን ነው። እነኚህን ማዘዣ ያስፈልጋቸው ምን ያስፈልጋቸው? ጦርነት ከፍተዋል፣ በቃ በከፈቱት መሰረት ማስተናገድ ነው። እዛው ላይ ትይዛቸዋለህ፣ እዛው ላይ የማይያዙም ካሉ እዛው ተዋግቶ የሚያልፉ ካሉ በቃ ማስተናገድ ነው። እዛው ላይ አሁን ወረቀት በትነ እንዲጠፉ ማድረግና ማን እንደሚፈልጉ አስቀድም ማውጣት። እኔ አንዳንዴ በጣም ይጎልኛል። ምን አይነት ነገር ነው? በጥናት ነው ወይ የሚሰሩት? አስበው ነው ወይ የሚያረጉት? እጃቸው ላይ የሌሉ ሰዎችን ነው አሁን ስማቸውን አውጥቶ የለጠፉት። ምን ነው የሚደረገው? እነዚህ ሰዎች አሁን ላለመያዝ የሞት ሽረት ጦርነት ያካሄዳሉ። ላለመያዝ ሲያዙ ምን እንደሚጠበቃቸው ያውቃል። ወረደ ፍርድ ቤት ቆርጦባቸዋል። ኤክስፔክት የማያረጉ ሰዎች ሁሉ አሁን ስማቸው የተጠራው ይዘህ እኮ ቢሆን ኦኬ፣ እንደሚያዙ እርግጠኛ ሆነ እኮ ብትሆን ኦኬ፣ ሂዱ ጥፉ አይነት ነው። በቃ እኔ የሚገባኝ እንደዛ ነው። እኔ ፍርድ ቤቱም ለምን እንደዚህ አይነት ነገሮች ይሰራል ነው፣ ለምንድን ነው የሚሰራው ነው። አንዳንድ ጊዜ ወታደሮች ናቸው፣ ዲሲፕሊን አለ፣ የውትድርና ዲሲፕሊን አለ። መከላከያ ራሱ በራሱ ዲሲፕሊን ነው እነዚህ ሰዎች መያዝ መቅጣት ያለበት። የሲቪል ፍርድ ቤቱ ይህን እንዲያደርጉሉ አይደል ነው። ምን አይነት ስራ እንደሚሰሩ አላውቅም። ሂዱ ጥፉ ብሎ ማስጠንቀቅ ነው፣ ወይም ደግሞ የሞት ሽረት ተዋጉ ማለት ነው። በቃ እስከ መጨረሻው ድረስ ተፋለሙ አይነት ነው። አጠገብ ላይ የሌለ በመስሪያ ቤት የሌለ ይሄ ከሆን ሌጋል ቤቱ ደምት ይዘው ሰው መስሪያ ቤቱ ጋር ደምት ይዘው ሰው ነው መጥሪያ የሚወጣለት። ጦርነት አውጆ ጦር እያዋጉ ያሉን ሰዎች መጥሪያ የምታወጣላቸው በምን ምክንያት ነው? በምን ምክንያት ነው አሁን እነዚህን ሰዎች መጥሪያ የምናወጣላቸው? ስለዚህ እነኚህ ሰዎች ምንም በቃ የሚጠብቃቸውን ነገር ያውቃሉ፣ እስከ መጨረሻ ይዋጋሉ። ይህን ወጣት ያስጨርሱታል። አጋጣሚ ካገኙ ደግሞ ይጠፋሉ። ኦልሬዲ ስማቸው እነሱ በአጠቃላይ የመጣባቸው ነገር ነው እንጂ ዲቴል ገሌ ገሌ የሚል ነገር ከተነሳ ይጠፋሉ። ምንድን ነው እያደረግን ያለ ነው እንዴ? መከላከያ ሰዎች ናቸው፣ የሲቪል ሰራተኞች አይደሉም። መከላከያ አይደል? መከላከያ የራሱ ዲሲፕሊን አለው። ገና እኮ ነው በዚህ በሰሜን እዝ የተፈጸመው ጉዳይ እኮ እነሱ ብቻ ሳይሆኑ እዚህ ውስጣችን ያሉ ሰዎች እኮ ገና የሚጠየቁ ሰዎች አሉ። ገና የሚጠየቁ አሉ። እዚህ ጋር በመሪነት ደረጃ ያሉ ሰዎች እዛ ወያኔ ጦርነት ያወጁት ብቻ አይደለም፣ እዛ ላይ ምላጭ ያሳቡትና የሳቡት ብቻ አይደሉም የሚጠየቁ። እዚህ ሁነው ሳይሰሙ መቅረታቸው ብቻ ያስጠይቃቸዋል። እዛ ቦታ ላይ ቁጭ ብለው እዚህ ሁነው ስራቸውን በአግባቡ ሳይወጡ የቀሩ ሰዎች ሁሉ ያስጠይቃቸዋል። ዝም ብለህ የጀመርከው መጨረስ አይቻልም ወይ? ዝም ብለህ የጀመርከውን ከጨረስክ በኋላ ጦርነቱ ከተዳከመ በኋላ ሰዎች በየቤታቸው ገብተው ከጠፉብህ መጥሪያ አውጥተህ በየአካባቢው እያሰስክ መያዝ አይቻልም ወይ? ሳይጠፉብህ ኦልሬዲ ሲዳከሙ አሁን የሞት ሽረት ጦርነት እንዳያካሄዱ እድል እየሰጣቸው ነው። እና ፍርድ ቤቱ ራሱ ሊፈተሽ ይገባዋል። ከምሬ ነው የምላችሁ። ፍርድ ቤቱ ውስጥ ራሱ እንደዚህ አይነት ሰዎች አሉ። የሚያስጠነቅቁ ሰዎች አሉ። ልትያዙ ነው የሚሉ ሰዎች አሉ። በቃ እንዲያደርጉ እያወጡ የሚጽፉ ሰዎች አሉ። ምንም እኔ በዛ ደረጃ ነው የማየው። በዚህ ሰዓት ትኩረታችን የተጀመረውን የህግ ማስከበር ሂደት መሄድና የጀመሩትን ጦርነት መጨረስ ነው። ራሳቸው የቆሰቆሱትን ነገር መጨረስ ነው። ከጨረስክ በኋላ እንዴት ሰዎች ይለቀማሉ የሚለውን ነገር ፍርድ ቤቱ ይሰራል። ያኔ ሌጋሊ በየቤታቸው ያሉ እኮ በርካታ ሰዎች ይነሳሉ። ገና በጣም የተሳተፉ ኢቨን መሳሪያ አንስተው የወሰዱ ሰዎች ይኖራሉ። ኖርማል እዛ አካባቢ ሰዎች መንገድ የጠቆሙ የተናገሩ ያመጡ ምናምን ብዙ ነገሮች አሉ። እሱ ቀስ እያደረግ በፍርድ ቤት እያጣራ ጠይቃለ። ነገር እንደየደረጃቸው እንደየወንጀሉ ግዝፈት አንጻር አሁን ግን እንዲዋጉ ነው ወይ? 76 ሰዎች የጦር መኮንኖች ትፈለጋላችሁ ለምታወጣው ከየት ነው የምትፈልጋቸው? እዛ ግንባር ገብተህ ነው የምትፈልጋቸው? የትኛው ፌዴራል ፖሊስ ነው ግንባር ሄዶ የሚያመጣቸው እነዚህ ሰዎች? ይሄ ግራ የገባው ነው። ስለዚህ እዛ ውስጥ ማን ማን እንደሚፈለጉ አስቀድሞ በቀደም ኦኬ፣ ፓርላማው የመከሰስ መብታቸውን አነሳ። ፋይን፣ እሱ በዛ እንውሰደው።
ኦሬዲ ሰዎች አገራቸውን ከገቡ እኮ ቆይቷል። ስለ ፓርላማው ጥሎት ከሄዱ አመታት አስቆጥሯል። ደብረጽዮን መቼ መጥቶ ያውቃል አመት ሙሉ አዲስ አበባ? ስለዚህ አመት ሙሉ ቁጭ ለተኝተ ከርመ ዛሬ መከሰስ እንትን ብለ ታውጣለ። ኦኬ እሱስ ፋይን ብለን ተው ነው የፓርላማው ጉዳይ። አሁን ግን ይሄ ወታደራዊ ዲሲፕሊን ነው። ወታደራዊ ዲሲፕሊን ራሱ መከላከያ ሚስቴኩን አረሞ እነኚህ ሰዎች በጀመሩት መሰረት ካስተናገደ በኋላ በወታደራዊ ዲሲፕሊን የሚቀጡ ሰዎች አሉ ገና በርካታ። በተፈጸመው ግፍ በተፈጸመው ክህደት በወታደራዊ ዲሲፕሊን የሚጠየቁ ወታደሮቹ እንደተባለው በሲቪል የሚጠየቁትን ፍርድ ቤት ደግሞ መጥሪያ ያወጣ ይጠይቃል። አሁን ግን እየተደረገ ያለው እነሱን ማስመለጥ ነው። ለኔ ማስመለጥ ያወጣ መለጠፍና ነገሌ እንዲህ ተብሏል። አንድ ሰው አልያዙም። አንድ ሰው በጣም ያበሽቀው እኮ ያ ነው። አንድ ሰው ስለዚህ እነዚህ ሁሉ የጦር መኮንኖች እስከ መጨረሻው ነው የሚፋለሙ በቃ ባላቸው ልዩ ኃይል ምናምን። እኛ እኮ ግራ ገባን እኮ። መተማመን አቃተን እኮ በራሳችን መንግስት። የትኛውን ይዘን የትኛውን ነው መቃወም እንችለው? ለምንድን ነው ዲሲፕሊን የማይሆኑት? ምንድን ነው እንደዚህ የሚያስቸኩላቸው ነገር? እዚህ መሀል ሀገር ውስጥ ያለውን ተቋማት ማገዳቸው ተገቢ ነው። እዛ ውስጥ ያሉ ሰዎችን እያፈላለጉ መያዝ የእነሱን አባል ተገቢ ነው። ከስራ ሆልድ አድርጎ መቆየት ተገቢ ነው። ሌሎች በርካታ የሚሰሩ ስራዎች አሉ። አሁን የጦር መኮንኖች ውስጥ እጅ ማስገባት ግን ነገሩን የበለጠ ማክረር ነው። እነሱ እጅ ላለመስጠት ነው በቃ የሚፋለሙት። እኔ የለውበትም ብሎ የሚያስብ እኮ ይኖራል። እኔ በቃ ምንም የለውበትም ብሎ የሚያስበውን ሰው ጭምር እኮ ነው ያስጠነቀቅከው፣ ስሙን ለጥፈበት። ምናልባት እነሱ የሚያስቡት ስመጥር የሆኑ ሰዎችን ነው የሚፈልጉ ብሎ የሚያስበውን ሰው እኮ ነው አንተ እያስጠነቀቅከው ያለው። ይሄን ያህል አንድ የጦር መኮንን 76 ሰው ቀላል ነው እንዴ? 14 ጄኔራል፣ በርካታ ኮሎኔሎች፣ በጣም ጥቂት ናቸው ዝቅተኛ መስመራዊ መኮንን የሚባሉት። ይሄ ቀላል ኃይል ነው እንዴ? ወይስ ይፈራሉ ተብሎ ነው እንደዛ የሚደረገው? ስለዚህ ጎበዝ፣ የሆነ የሰከነ ነገር መስራት መቻል አለብን ብዬ አምናለሁ። ወይም ደግሞ እዛ ፍርድ ቤት ውስጥ ራሱ የቻለ ችግር ያለበት ሰዎች አሉ ማለት ነው። እነኚህ ሰዎች እኮ ያልገቡበት ቦታ የለም። ስለዚህ መጣራት ያለበት እኮ ይሄ ሁሉ ነው። ፍርድ ቤቱ የሚባለውን መጣራት አለበት። የመንግስት መዋቅር ውስጥ ሆነው እንቅፋት የሚፈጥሩ ሰዎችን መጣራት አለበት። ለምሳሌ ኢንዱስትሪ ሚኒስትሩን አስተሰራ የነበረው ፈትለወርቅ ከሚኒስትርነቷ የተነሳችበት ምክንያት ይሄ ነው። ሆን ብላ እያደናቀፈች፣ ሆን ብላ ስራውን እያጎተተች፣ ያቅም ማነስም ጭምር ተጨምሮበት በዛ ምክንያት ነው። ስለዚህ እንደዛ አይነት ሰዎች በርካታ ሰዎች አሉ። ስራ የሚያበላሹ ለገምተኛ የሚሆኑ ሌላ ነገር የሚያረጉ እነሱን ነው ከውስጥ ያሉትን መፈተሽ ያለብን እኮ። ፍርድ ቤቱ እንዲህ አይነት ቀና አመለካከት ካለው በጣም በርካታ ሰዎች አሉ፣ መሳሪያ የሚያስተላልፉ ገንዘብ የሚያስተላልፉ ሰዎች፣ እነሱን እያሳደደ የያዝልን። እስከዛ ድረስ የጦሩን ጉዳይ ይቶ እስከሚያልቅ ድረስ ጉዳዩ በጦሩ ውስጥ መነካካቱ ተገቢ አይደለም። ጠቅላይ ሚኒስትሩ ከፍ ዝቅ የሚያደርጓቸውን ሰዎች አድርገዋል። ኢታማጆሩን ሹም አንስተዋል፣ ደህንነቱን አንስተዋል ምናምን። በቃ ፋይን፣ ለጊዜው በዛ እንሂድና ነገሩን እናጠናቅም። ነገሩን ካጠናቀቅ ነው በኋላ የማይቀርላቸው ሰዎች አሉ። የተፈጸመው ግፍ እንዲህ ዝም ብሎ ቀላል አይደለም። በሚኒተሪ ደንብ ደግሞ እንደዚህ ቀላል ነገር አይደለም። አንድ ውጊያ እንኳን ያበላሸ ሰው አንድ ግንባር ላይ ትንሽ የውጊያ የሁለት የሶስት ሰዓት ውጊያ አበላሽቶ የበርካታ ሰዎች ህይወት ከጠፋ ተጠያቂ ነው። ያ እንኳን ይሄን ያህል እዝን ሙሉ አስመትተ ማለት ነው። እዝን ሙሉ አስመትተ ቁጭ ማለት የሚባል ነገር የለም። ያ የሚጠየቀው በወታደራዊ ህግ ነው። የዛሬው ፍርድ ቤት ግን ይሄ ፍርድ ቤት ግን የጦር መኮንኖችን መጥሪያ ማውጣቱ ሼም ነው። በቃ በጣም ነው የሚያሳፍረው። ፍርድ ቤቱ ራሱ ይፈተሽ። ሰዎቹ እንዲያመልጡ ነው የሚያደርገው፣ ወይም ደግሞ እስከ የመጨረሻ እንዲዋጉ እያስደረጋቸው ነው። ምን አገባው ፍርድ ቤት ለጦር ውስጥ ላሉ ሰዎች ማዘዣ የሚቆርጠው?
ጦሩ እኮ የራሱ ዲሲፕሊን አለው፣ የራሱ ፍርድ ቤት አለው እኮ፣ የጦር ፍርድ ቤት አለው እኮ። በጦር ፍርድ ቤት የሚጠይቃቸው በርካታ ሰዎች አሉ። ምን ማለት ነው ይሄን ንገሩኝ እስኪ። አሁን እስኪ ዝም ብለህ እሺ ተው፣ ችግር የለውም። የኔ ጭንቅላት ሊሆን ይችላል። አንድ የጦር መኮንን ወንጀል ከሰራ የሚጠየቀው በጦር ፍርድ ቤት ነው፣ በጦር ፍርድ ቤት ነው። እዚህ መጥቶ በሲቪል ፍርድ ቤት የሚጠይቅበት ነገር የለውም። ምን ማለት ነው? እጃቸው ላይ የሌሉ ሰዎች ሂደው ሊይዟቸው የማይችሉን ሰዎች መጥሪያ ብታወጣባቸው። ኦልሬዲ ጦርነት ከፍተው ግንባር እየሰሩ በብርጌድ በክፍለ ጦር አመራር ሆኖ እየሰሩ ያሉን ሰዎች ምን ብለህ ነው አንተ አሁን የጦር እንትን የምታዝባቸው? ማን ነው የማዘዣ? ይሄ እኮ በጣም ከባድ ነው እኮ። ከዚህ በኋላ ይሄን ካወቁ፣ ስም ዝርዝራቸው ካወቁ የሞት ሽረት ያደርጋሉ። በቃ ውጊያው በርካታ ወጣቶችን ያስጨርሳሉ። እድል ካገኙ ደግሞ በቃ የሚጠፉበትን መንገድ ይፈጥራሉ። እነሱ ከላይ ያሉ ሰዎች ናቸው ሊጠየቁ የሚችሉ ብለው የሚያስቡ ሰዎች እኮ በርካታ ናቸው፣ በርካታ ናቸው። እነሱ እኮ ነው አሁን እያነቃቸው ያለው። እዛ ድረስ የሚጠየቅ ከሆነ እታች እስከ ሻምበል እስከ መቶ አለቃ ድረስ ያሉ ሰዎች የሚጠየቁ ከሆኑ አይቀርልንም ብለው የሞት ሽረት ነው የሚያደርጉት። እኔ በጣም የሚያሳዝን ነገር ነው እየተሰራ ያለው በሀገራችን ውስጥ። በርካታ ነገሮች አሉ። አሁን የወለጋን ችግር መፍታት ሲችል ፍርድ ቤቱ እንደ ጦር ግንባር ውስጥ ይሄዳል እንዴ? ግንባር ውስጥ ያሉ ሰዎች ይጠይቃል ይላል እንዴ? ይሄ እኮ በጣም የሚገርም እኮ ነው። ኦኬ ሲ ፖሊስ ይላክና ሲሉ ያስይዛቸው ቤታቸው ቁጭ ብሎ ከጠበቁት እንኳን ፖሊስ መደበኛ ወታደራችን እየተገዳደሩ እያያቸው ወጥረው እየተዋጉ ስለዚህ ይሄ ልክ አይደለም። እንደዚህ አይነት ነገሮች ናቸው ሳቦታጅ የሚፈጥሩት። የሆነ በምንሰራው በምናረገው ነገር ልክ ብናረግ ምን ችግር አለው? መሀል ሀገር ያሉትን ችግሮች ብንፈታ፣ መሀል ሀገር የሚጠየቁ በርካታ ወያኔዎች አሉ፣ የወያኔ ድርጅቶች አሉ፣ የወያኔ አቀባዮች አሉ፣ መሳሪያ ሻጮች አሉ፣ ገንዘብ አመላለሾች አሉ፣ ሰው የሚያደናግሩ አሉ። አሁንም በኦሮሚያና በደቡብ ሌላ ተንኮል እየተሰራ ነው። እሱን ሁሉ ለምን አይጠራም? ለምን አይጠራም? ህብረተሰቡን ለማነሳሳት ብዙ ነገር እየተሰራ ነው። ብሔር ብሔረሰቦች ድረሱልን እያሉ የሚጠሩት ጥሪ እኮ ዝም ብሎ አይደለም። ቼን አላቸው። በቼኖቻቸው በኩል እኮ ስራ እየተሰራ ነው። ወላይታ፣ ሲዳማ፣ ምናምን ኦሮሚያ ይሄን ሁሉ መስራት አይችልም ወይ? ፍርድ ቤቱ አቅምና ብቃት ካለው በየአካባቢው ካሉ የጸጥታ ኃይሎችና አመራሮች ጋር ሆኖ እንዲህ አይነት ነገር የሚሰሩ ስራዎችን እሱም ማጥራት አይችልም ወይ? የግንባሩን ጉዳይ መታገዝ አይችልም ወይ? ሳምንት ሁለት ሳምንት ስለዚህ በጥንቃቄ ልናይ ይገባል። ፍርድ ቤቱም ሊታይ ይገባዋል። በፍርድ ቤቱ ውስጥ ያሉ ሰዎችም ሊታዩ ይገባሉ። ምክንያቱም እነኚህ ሰዎች ያልገቡበት ጉድጓድ የለም፣ ያላጣመሙት ሰው የለም፣ በገንዘብ ኃይል በምናምን። ይህን ሁሉን ፈትሽ እባካችሁ። መንግስታችን፣ የመንግስት መዋቅሮች፣ መንግስት የያዘውን ነገር እያደናቀፋችሁ የሆነ ነገር እየሰራችሁ ነው ብዬ ነው የማስበው እኔ በዚህ ሰዓት የወያኔ ባለስልጣኖችን የፍርድ መቁረጫ መጠጫ መፍለጫ የሚባል ነገር የለም። በጀመሩት ነገር በዛ መወጣት ብቻ ነው። እሱን ካጠናቀቅ በኋላ አካባቢው ከተረጋጋ በኋላ በህግ የምጠይቃቸው በርካታ ነገሮች አሉ። ያኔ መደበኛ ስራን ስሰራ በወረቀት የምጠይቃቸው ሰዎች አሉ። አንድ ሰው ሁለት ሰው አንድ ሁለት ፖሊስ ልክ የምትይዛቸው ሰዎች ፊኒሽ። ይሄ አገር ሲረጋጋ የሚሆን ነገር ነው። አሁን እየተፋለሙ ያሉ ሰዎች ግን የፍርድ ቤት መጥሪያ ብሰጠ ማን ይሰማል? ማን ነው የሚሰማ? ማን ነው ሲዶ የሚይዛቸው? ወንድ እንግዲህ ያለ አፎሙዝ ውስጥ ሲዶ የሚይዘው። ስለዚህ ይሄ የመከላከያን ዲሲፕሊን ራሱ ፍርድ ቤቱ እየጣሰ ነው። ፍርድ ቤቱ የመከላከያን ዲሲፕሊን እየጣሰ ነው። መከላከያ የያዘውን ነገር ይወጣ ሲወጣ በራሱ ህግ ኮርት አለው፣ የሚጠይቃቸውን ይጠይቃል። ከዛ የተረፉ ነገሮች ካሉ በሲቪል ሆኖ ሲሰሩ የነበሩ ነገሮች ካሉ ፍርድ ቤቱ ይሄን ማድረግ ይችላል። ፍርድ ቤቱ ይሄን ማድረግ ይችላል። አሁን ይሄን ወይ ፍርድ ቤቱ እንግዲህ ወይ ጦርነቱ ይቁም ብሎ ነው ወይ ደግሞ መወሰን ያለበት አይደለም። እና ግራ የገባው ስራ እየሰሩ ነው። ይህንን ልናየው ይገባል የምንመታለኝ። ምክንያቱም ሰዎችን የሚያስጠፋ ነው።
መጥፋት እንኳን ባይችሉ እስከ መጨረሻ ያን ምስኪን ወጣት ያስጨርሱታል። ለምን እነሱ ትልቅ ኦፊሰሮች ናቸው። ከኋላ ሆኖ ወጣቱን እየገፉ ነው የሚያስጨርሱት። የሞት ሽረት እንትን ያደርጋሉ፣ ይዋጋሉ። ይሄንስ ታስቦበት ነው ፍርድ ቤቱ እንደዚህ አይነት ነገር ያወጣው ነው። አሁን ሌሎቻቸው ደግሞ አውጥተው በቃ ይኸው ላይ ፍርድ ቤት ያወጣው 76 ሰዎች ተከሰዋል። የት አባታችሁ ነን? አንድ ሰው ሳይዝ ሲያቅራራ ይውላል። አንድ ሰው ሳይዝ ምን ማለት ነው? እነዚህ ካድሬዎችማ ብሶባቸዋል። በቃ ፎቶውን እንደዚህ እያሽከረከሩ ይኸው። አንድ ሰው ተይዟል ወይ ብትል እኮ የለም። ስለዚህ ምን እያረከው ነው ያለው? ጠፋ ከዚህ ያልከው ነው? በቃ የሞት ሽረትን እዛው ወጣቱን አስጨርሰው ያልከው ነው? ምን እያልከው ነው? እንደ ወንድ እኮ ይዘህ ፍርድ ቤት አቅርበህ እኮ ብትጮህ ኢስ ፋይን። አንዴ ከተያዘ ወደ ፍርድ ቤት ከቀረበ የፍርድ ቤት ጉዳይ ነው ብለህ ብታወራ ችግር የለውም። ገና ስንት ነገር ዜጎቻችን፣ ወታደራችን፣ ሰራዊታችን ግንባር ግንባሩን እየተባለ እየተፋለመ ባለበት ሰዓት ላይ እነሱን የሚያጠነክርና የበለጠ ጉልበት የሚሰጥ ነገር ምንም እኮ አያስፈራቸውም። ይሄ ብታወጣ ኦልሬዲ በቃ የመጨረሻ እርምጃ ስለሆነ በቃ ማለቅ አለብን ብለው ይወስናል። እና ይሄ በጥናት የሚደረግ ነገር ቢሆን ጥሩ ነው፣ በሚመለከተው ነገር ቢሆን ጥሩ ነው። ሁለተኛ የመከላከያ ፍርድ ቤት ራሱ መጣስ ነው። ፈርሶ ከሆነ ነገሩ እንግዲህ ያን መጣስ ነው ራሱ። ወታደራዊ ህግ አለ፣ በዛ መሰረት ነው የሚጠየቁት። የሲቪል አስተዳደሮችን ማለት ትችላላችሁ። ከዚሁ ስም ዝርዝራችሁን አውጥታችሁ ማስፈራራት ይቻል ይሆናል። እጃችሁ ስጡ፣ ቅብጥርሴ ብጥሴ እያለ የውትድርና። አሁን ግን ለመከላከያ ተውለት። ፍርድ ቤቱ ራሱ እኔ ከምሬ ነው ብላችሁ እንዴ ስንት ሞራ ያሉበት ፍርድ ቤት አይደለም ወይ? ኖ ቆይ ጦርነቱ ይለቅ አይልም ወይ? ሁለተኛ ጦርነቱ ቢያልቅም የመከላከያ ፍርድ ቤት ኢኮኖሚ የሚጠይቃቸው ነኝ ሰዎች እና ይሄ ተገቢ አይደለም፣ ይሄ ተገቢ አይደለም። ይልቁንስ ከዛ ይልቅ መሀል ሀገር ያሉትን በዚህ ደረጃ ጠይቁ። በርካታ በርካታ ስራ የሚሰሩ እነሱ ናቸው። ሀዋላ የሚሰሩ እነሱ ናቸው። ብላክ ማርኬት የሚሰሩ እነሱ ናቸው። የተለያየ ነገር የሚያስመጡ የሚያጭበረብሩ እነሱ ናቸው። በርካታ ነጋዴንን የሚሉ ወያኔዎች አሉ። የጦር መኮንኖችም ነጋዴዎች ናቸው የነሱ። ስለዚህ ይሄንን ማድረግ አይችልም ወይ? እስከዛ ድረስ ፍርድ ቤቱ የእነሱን አቅም ለማዳከም በርካታ ነገር የሚሰራ አለ። በወላይታ አሁን ስራ እየሰሩ ነው፣ በሲዳማ ስራ እየሰሩ ነው፣ በኦሮሚያ ስራ እየሰሩ ነው። ህዝቡን እየቀሰቀሱት ነው። እነሱ ሁሌ በየቀኑ እየወጣ ደብረ ጽዮን ብሔር ብሔረሰቦች ድረሱልኝ የሚለው ዝም ብሎ አይደለም። አትርሱኝ፣ ከዛሬ ነገ ተጠናክራችሁ ብቅ በሉ እያለ ነው። ከዛሬ ነገ የሆነ ነገር ፍጠሩ እያለ ነው። እንዴት አድርገን ነው መንግስት የምናገዘው ታዲያ? በምን መልኩ ነው መንግስትን አገዘ እነኚህ ሰዎች እንዲፋጠኑ የምናደርገው? ሁለተኛ ዲሲፕሊን የለም ወይ? ኢንፎርሜሽን ኪፕ አድርጎ መቆየት አይቻልም ወይ? ነገሩ እስኪጠናቀቅ ኪፕ አድርጎ በረጋታው እኮ ማለት ይችላል እኮ ኦልሬዲ ሴትል ሲሆን፣ የሆነ መቀሌ ተይዞ የነሱ ነገር የለቀማ ስራ ሲሆን ያኔ ማድረግ እኮ ትችላለህ። እንዲያው ማድረግም ከተፈለገ አንድ የጦር ጀነራልን የጠቅላይ ፍርድ ቤት ጠርቶታው ምንድን ነው ያደረገው? በምንድን የሚጠይቀው? የጦር ጀነራል የሚጠይቅበት የጦር ፍርድ ቤት እያለ በምንድን የሚጠይቀው? ግንባር ተዋግተሃል ብሎ ነው የሚጠይቀው? ጦርነት ፈጥረሃል ብሎ ነው የሚጠይቀው? በቃ ጦርነት ተፈጠረ ጦርነት ነው ብሎ ነው የሚቀመጠው አይደለ? ወታደር ነው ጦርነት ነው ይላል። መከላከያ ግን ያውቀዋል። የራሱ ዲሲፕሊን አለ፣ የራሱ ህግ አለው። ውስጡ ያሉ ወታደሮችን በምን መልኩ እንደሚቀጣ ያውቃል። የጦር መኮንኖች የሰሩትን ስራ በምን መልኩ እንደሚቀጣ መከላከያ የራሱ ህግ አለው፣ የራሱ ኮርት አለው። እነሱ ያውቁታል። ስለዚህ ይህን ስናስብ ዝም ብሎ ቆይቶ ሲያልቅ መልቀም ሲገባ አሁን አስቀድሞ ስማቸውን መዝራት ተገቢ አይደለም። ይሆን አልኳቸው እኮ የሲቪል ሰራተኛ በየመስሪያ ቤቱ የሚለቀሙ ምናምን ቢሆን ችግር የለውም።
ሁለት ፖሊስ ይላክ ትፈልጋለ ይያለን የሚጠይቀው። በዚህ ጋር ግን ማን ነው መድፍ ውስጥ የሚገባው? ማን ነው አፎሙዝ ውስጥ ገብቶ የሚያመጣቸው? ይሄንን መፈተሽ ያስፈልጋል። ስለዚህ ኢትዮጵያውያን አሁንም ቢሆን የወለጋ ጉዳይ አሳሳቢ ነው። በወለጋ ውስጥ ያሉ አማሮች አሁንም ችግር ላይ ናቸው ያሉት። እነሱም ድምጽ ያሰሙ ነው። ህብረተሰቡ በአካባቢው ሊደርስላቸው ይገባል። መንግስት ሊደርስላቸው ይገባል። የአካባቢው ጸጥታ ኃይሎች ሊታደጓቸው ይገባል። አሁንም ሸኔ የሚባለው ኃይል ከቧል እየተባለ ነው። ስለዚህ እነዚህን ነው መስራት ካለብን ማለት ነው። እነዚህ ነው። ስለዚህ እኔ አደን ነው እንግዲህ የኔ የውቀት ማነስ ነው ሊሆን ይችላል። እና እኔ አሁን ዛሬ የተለጠፈ ዜና ያየሁት የጦር መኮንኖችን የፍርድ ቤት መጥሪያ በጣም ነው ያስደነገጠኝ። ምክንያቱ የተያዙ እኮ ቢሆን ስፋይም እጃችን ላይ ገብቷል ኦልሬዲ ብለህ ስፋይም በቃ አንድ ሰው አልተያዘም እኮ። አንድ ሰው ባልተያዘበት ላይ እነኚህ ሰዎች እዛ ግንባር ሆኖ የተፋለሙ ባሉበት ሰዓት ላይ ብታወጣው ምንድነው ትርጉሙ ነው? እኔ እኮ ሴንስ ያልሰጠኝ ምንድነው ትርጉሙ እንዴ? ስንት የጦር መኮንኖች አሉ፣ ሰዎች አሉ፣ ማማከር አይችሉም ወይ? እንዲህ ብናደርግ ክፋት አለ ወይ ብለው መጠየቅ አይችልም እንዴ ፍርድ ቤቱ? የመከላከያ ሰዎችን መከላከያ እኮ ራሱ የተዋቀረ አለ እኮ፣ የህግ ባለሙያዎች አሉት እኮ የሚከሱ የሚከራከሩ ምንም ይሉ የራሱ ተቋም አለው እኮ። ተራ ወታደር እንኳን ተራ ወታደር ሲከሰስ በፍርድ ቤቱ በመከላከያው የሚጠይቀው ኢቭን የከተማ ፖሊስ እንኳን ቢይዘው የከተማ ፖሊስ ይዞ አድሮ አሳድሮ ምናምን አካባቢውን ካወቀ በኋላ ኬዙን ሰርቶ ለመከላከያ የሚሰጣቸው። የሀገሪቱ የነበረው ህግ እኮ እንደዚህ ነው። የጦር ወንጀልን እኮ ጠቅላይ ፍርድ ቤት ማየት አይችልም። የጦር ፍርድ ቤት አለ። በቃ እኔ እሱን እንግዲህ አሁን የጦር ሰዎች አንዳንድ ሰዎች ቢመጡልኝ ደስ ይለኛል። ሙያው ያላቸው የሚያውቁ በቃ በዛ ያለፉ የተደረገው ልክ አይደለም ብዬ ግን አምናለሁ። እኔ እንደ አንድ ሰው እንደ አንድ ዜጋ ሰዎቹን ሳንይዛቸው ልንይዛቸው በማንችልበት ደረጃ ላይ ሆነው እያለ መውጣቱ ተገቢ አይደለም። አንድም እንዲጠፉ ያደርጋል፣ ሁለትም እስከ መጨረሻው እንዲዋጉ ያደርጋል። ወጣቱን ያስጨርሱታል። ምህረት ይደረግልኛል እንደዚህ ሆናለሁ ብሎ እኮ ተስፋ ያደርግማ። ተለይቶ ስሙ እስከወጣ ድረስ በቃ ይፈራል። የመጨረሻው ነው የሚያደርገው። ሁለተኛ ከእድሜያቸው አንጻር ነው ሁሉ ነገር የሚታሰበው። እና በትክክል አስበንበት ብናደርገው ተገቢ ነው ብዬ ነው የማስበው። ይልቁንስ በጣም በየአካባቢያችን ያሉ ነገሮች እነሱ ላይ ትኩረት ብናደርግ፣ አካባቢያችን ጸጥታው እንዲጠበቅ ማጠንከር፣ ፍርድ ቤቱ በየቀኑ የሚታዩ ነገሮችን ጊዜ ሳይወስድ ውሳኔ እየሰጠ ፍርድ እየሰጠ ህብረተሰቡ እንዲማርበት ቢያደርግ እኮ የተሻለ ስራ ነው። በየአካባቢው እንዲህ ሲያደርጉ መሳሪያ ሲያቀብሉ ምን ሲያደርጉ የተገኙ ሰዎችን ጊዜ ሳይወስድ እየፈረደ ቢቀጣና አናውስ ቢያደርግ ህብረተሰቡ ማስተማር ይችላል። የአካባቢ ሰውም ይተባበራል። ህዝቡም ያን ነገር በጥንቃቄ እንዲከታተል ያደርጋል። በዚህ ሰዓት የሚቀሰቅሱ በየአካባቢ እየሄዱ ህዝብን ለአመፅ ህዝብን ወደ ግጭት የሚቀሰቅሱ ኃይሎች እነሱን የያዘ ጠንከር ያለ ቅጣት እየቀጣ ቢያሳይን የተሻለ ነው የሚሆነው። አንድም እኮ ነው በዚህ ለውጥ ውስጥ እኮ በፍርድ ቤት ክስ ያላየ ነው አንድም ነገር። ሲወራ ምናምን ስትሰሙ ማአት ነው የሞተ ነው በቃ እንትን ፍርድ ቤት አንድ ነገር ከሰው ግን ፈርደው ማስተማሪያ ሲከሱና ሲቀጡ አልሰማንም እስካሁን ድረስ። ታዲያ ሰው በምን ይማራል? የተቀጡ መሆናቸውን በምን ያውቃል? ለመቀጣታቸው ምን ማረጋገጫ አለው? ተለቀው መሆናቸውንስ በምን ያውቃል ህብረተሰቡ? የሰው ልጅ ተይዞ ፍርድ ቤት ቀርቦ የተቀጣ መሆኑ ካልታወቀ በምን ነው የሚያውቀው? ሰው በምን ይተማመናል? ይሄንን ማስተካከል ይኖርብናል። ስለዚህ ጦር ሰራዊታችንን ለማገዝ የሚያስችል ስራ ነው አሁን መስራት ያለብን። የነኚህ ሰዎች አቅም በሚያዳክም መልኩ ነው መስራት ያለብን።
እቂቱን በሚቀንስ መልኩ ነው መስራት ያለብን። ጉዳቱን መቀነስ ሚኒማይዝ ማድረግ ይሄ በጦር ግንባር እኮ አንድ ሰው ህይወት ማዳን እኮ በጣም ትልቅ ነገር እኮ ነው። ሊመስለን ይችላል እኮ እኛ እኮ ብዙዎቻችን ስለማይገባን በጦር ግንባር አንድ አመራር ያንድ ወታደር ህይወትን ካተረፈ ጠንካራነቱ ነው የሚታየው። በጥሩ ብቃቱ አመራሩ የልጆቹን የወታደሮችን ህይወት ሴም ማድረግ አለበት። በትንሽ ዋጋ ውጤት ማምጣት አለበት። ያ ነው እኮ ብቃታቸው የሚለካው። ስለዚህ የሚመዘኑበት ወታደሮች በዛ ነው። በዛ ዲሲፕሊናቸው ነው ፍርድ ቤት ሲቀርቡ የሚጠይቁት። ይሄን ዲሲፕሊን እዚህ ሲቪል ፍርድ ቤት አመት ፍረድ ብትለው በምን መልኩ ነው የሚፈርደው? በምን